ግልጸው ማለት ነው ልቦለድ እንዲ የሆነ ሳስፔንስ አርጎ አልወድም ዲዛይን ልቦለድን ማሰሰን ነው የሚመስለኝ ይሄ ሳስፔንስ መከታተል አሁን ኢትዮጵያ ሊትሬቸር ውስጥ ያ ነው በብዛት ያለው እኔ ሳስፔንስ ምታነቡ ከሆነ አታነቡትም ይሄን ልሰው ሳስፔንስ ነው አይደለ በቃ ቢዩቲፉል ገልጻ ቢዩቲፉል ፖኤቲክ የሆነ ሊትሬቸር ያ በጣም ነው እንትን ሁለቱም አላቸው አሁን ስባትም እንደዛ ነው የኃይለ መለኮትን በጣም መወደው ለዛ ነው በቃ በጣም ቢዩቲፉል ነው ገለጻው ማለት ነው ኤንዌይ እንደዛ እንደዛ ሰማ አድጌ ያለው ከዛ በኋላ ግን ቀጥታ የሄድኩት ወደ ራሽያ ሊትሬቸር ነው የኢትዮጵያ ሊትሬቸር ብዙ አላውቅም አሁን አለማየሁን እንደሚናገሩት ብዙ አላውቅም ሶ ኢንፍሉዌንስ ለእኔ በጣም ብዙ ነው ማን ኢንፍሉዌንስ እንዳደረገኝ አላውቅም ግን ይሄ የሜዲቴሽን አይ ቲንክ በጣም ትልቅ ተጽዕኖ አለው ይሄ ሎካል ተረቱ ያ ነው ለምን አሁን እኔ ስለ ታይም አስባለሁ ስለ ፊዚክስ ስለ ነጭ ስለም ትልልቅ ነገሮች ነው ማስበው እዚህ ውስጥ ስለ ነፍስ ብዙ ኮንስኩሴ ያስባል ይጨነቃል ስለ ታይም እና ስፔስ እንዴ ጊዜ አንባበሩ ነው እንዴ ምናምን ይላል ሁለት ቀናትን ሁለት ታሪኮችን በአንድ ቀን ይኖራል አብሮ እንትን እያደረገ ይሄ የታይም ኮንሴፕት ምናምን በቃ በጣም ፋሲኔት አደረገኛል ከድሮ ተረቶች ምናምን አብዛኛው እሱ ከዛ ጋር ስለተያያዘ ማለት ነው ኤንዌይ እኔ ኢንፍሉዌንስ ከየት ነው መጣ ከየት መጣ የሚለውን አላውቅም ግን በጣም ዲፕ የሆኑ ራይቲንግስ በጣም ነው አትራክት የሚያደርጉት ለምን እኔ በጣም ስሎው ሪደር ነኝ አንድ መጽሐፍ ሁለት ወር ሶስት ወር ሊፈጅብኝ ይችላል አንዷን ገጽ አንብቤ ዝም ብዬ በቃ ቁጭ ብዬ ሳስብ ነው የምውለው እንደዛ ነው ስሎው ነው የማነበው ሶስት ጽፍም አሁን የኔ ጽሁፎች በጣም ስሎ ናቸው ስሎ ማለት እንዲህ በጣም በፋስት እያጣደፉ መሄድ ዋለ በቃ ረጋ ብለህ እስቲ አስበ የሚሉ አይነት ነገሮች ናቸው እስቲ መቼር አስብበት ነፍስ ምን እንዴት ነው የምትኖረው እቺ ነፍስ የት ነው ያለችው ምናምን ታይም ምን ጊዜ ውስጥ ነው ያለው ዛሬ ስለመኖረህ ምንድን ኖር አላል በቃ የዲፕ ኤግዚስቴንሻል የሆኑ እንትኖችን ሪፍሌክት ያደርጋል ይሄ ከብዙ ንባቦች እንግዲህ ኢንፍሉዌንስ የመጣ ነው ከሞደርን ፊዚክስም አሁን ፍራክታል ጂኦሜትሪ ኳንተም ፊዚክስ ምናምን ከጸዲ ጋር ትናንት ስሰማ በቃ የተናገርን በእቺ ልጅ በብዙ ነገር እንገናኛለን ምናምን እያልኩ ኤንዌይ ብዙ ነው ኢንፍሉዌንስ ይሄ እክሌ ኢንፍሉዌንስ አደረገኝ ልል አልችልም ግን ያጦዙኝ መጀመሪያ ላይ ስባትና አዳም ረታ ናቸው ማህሌት ማለት ነው አዳም ረታንም የዛኔ አላውቀውም ነበር ማን እንደሆነ ግን ማህሌትን በጣም ነው የምወዳት እስካሁን ማለት ነው